ንስር ኢንተርቴይንመንት የመረጃና የመዝናኛ ቻናል ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ባንዲራ ሲሰቀል የደርግ ልጅ ነኝ የደርግ ግዜ ማለት ነው። ኢትዮጵያ ኢትዮጵያ የሚባል መዝሙር አለ። ሚኪታ ደማችን በኢሃዲግ አጥቶን አኮ ታውን ኃይለስላሴም አጥቶን ኃይለስላሴ አለኔ የደርግና ኢትዮጵያ ኢትዮጵያ ሲባል ባንዲራ መሰቀለው እኔ ነኝ። ከዛ ወዲያው ግጥም አነባለው ደግሞ ተማሪው እንደተሰለፈ ማለት። ከዛ አጭር ድራማ ይቀርባል አሁን ከቀጥሎ ሲባልም ትንሽ አጭር ድራማ ውስጥም አለሁኝ። ከዛ ሳምንቱን ደግሞ የረበሹ ልጆች ይገረፋሉ ሲባልም አለሁኝ። እዛ መገረፋለው ደግሞ ሰልፌን ተቀብ እና አክቲቭ ነበርኩኝ እዛ። እና አንድ አስተማሪ ዮናታን የሚባል ግፋበት ይሄ ነገር እኮ ጥሩ ነው ምናምን ላይ ነበር። እና መነሻው ያቺ ነበረች። ሃይ ስኩል አቃቂ አድቬንቲስት ነው የተማርኩት አዳሪ ትምህርት ቤት ሚኒ ሚዲያዎች ውስጥ ምናምን እሳተፍ ነበር። ዩኒቨርሲቲ ከገባው በኋላ ግን ያው ቲያትር ዲፓርትመንት እንዳላወቅኩኝ ከዛ ጀምሮ በቃ እዛ ነው ፈልጌ የገባሁት። ምንም ወዲና ወዲ አላልኩም ማለት ነው? አላልኩም። ሌላው ምንድነው መሰለሽ የኔ አባት በጣም ቲያትር ይወድ ነበር እና 7 አመት 6 አመት ልጅ ሆኜ ቴዎድሮስ ቲያትር እነ ፍቃዱ ተክለማርያም እናም ሲሰሩ እነ አበበ ባልቻ ኦቴሎን እና አይቻሉ እሁድ መዝናኛው እሱ ቲያትር ነው ለነና አብረን ነው ምን ሄደው ቲያትር እሷን ካየዋት ውስጥ የሆነች ነገር አወጣና እኔ ደግሞ እዛ ትምህርት ቤት ውስጥ አሳያለሁ ከሌሎቹ ትንሽ ለየት ላለሁኝ ምክንያቱም ስቴጅ ላይ እንዴት እንደሚሰሩት አይቻለሁኝና ሌላው እዛው ፈጥሮ ከሚሰራው ልጅ ሻል ያለ እንትን አለኝ እኔ። ከዛ ውጭ ግን እንደው እናትን ተከትለ ሐኪም ለመሆን እንደዚህ አስባት ታቅም? አይ አላቅም። ታላቅ እህታለችኝ እሷ ሐኪም ናት። ይልቅ ቲያትር ዲፓርትመንት ገባሁኝ አልኩኝና አባቴም እናቴም ምን ይሉ እንደሆነ እርግጠኛ አልነበርኩምና ለአባቴ ነገርኩት ቲያትር ዲፓርትመንት ገብቻለሁ አልኩት። አባቴ ያው ጥሩ ነው ጥሩ ነው አለ እና እናቴ ናት በቃ ድንግጥ አለች። እንዴ እንዴ ቁም ነገር በተማራሻልም ነበር ምናምን አለች። አይ ቁም ነገር እኮ ነው ይሄ ምናምን አልኳት። እኔ ምን ልግ ዲግሪ ሰጧችኋል መጨረሻ ላይ አለች። አዎ ያው ጫፍጫፉ ላይ ትንሽ የተቀዳደደ ነው እንጂ ሰጡናል ምናምን አልኳት። ለመደገስ እኮ ነው። ዳና ላይም ሌላም ላይ ሳይ ሚኪ የዋህ ገራገር አይነት ገጸ ባህሪዎችን የምትጫወተው ወፈር ስለምትል ነው ወይስ ባህሪም እንደዛ ነው መሰለኝ? ወፈር ስለምል ነው። ዳና ሲጀመር አዜብ ወርቁ ነበረች መጽሐፍ የጀመረችው እና ስለ ካራክተሩ ስናወራ አይ አይቸግርህም ያንተው የራስህ ካራክተር ማለት ነው ምናምን ብላኛለች። አሁን እኔ ስለ ራስሽ የሆነ የሚሰማሽ ነገር ሊኖር ይችላል። አይኔም እንዲሁ ሳይ የዋህ ትመስለኛል። መቼ አግኝተሽኝ እንዳንተ እንዲሁም የዋህ ልመስልሽ አይገባም ነበረ። ላለፉት ስንት ጊዜያት ኢንተርቪው እየጠራሽኝ ብዙ ጊዜ ቀርቼብሽ ይሄ ልጅ የዋህ ነው ማለትሽ አንቺ ራስሽ በጣም የዋህ ነሽ። የሚያምርብ ይሄኛው የዋህ ገራገር ሆነ ስሰር አይመስልም? አይ እኔ እንደው ምንድን ነው መሰለሽ ይመስለኝ አንዳንድ ጊዜ ያው ዳይሬክተሮች በሆነ ፊልም ባዩት በዛው ይቀጥላሉ አይነት ነገር ነው እንጂ እንዴት እኔ ድራማ መስራት ሲጀምር በርባን የሚል ድራማ ነው ለመጀመሪያ ጊዜ ሰራሁት። የሚስቅ የሚጫወት አይደለም? እንደውም የሚስቅ የሚጫወት ሰውም አይደለሁም። ብዙ ጊዜ ሰዎች የሚገምቱትን ያህል ተጫዋች አይደለሁም እውነት ለመናገር። እስቲ ሚኪ ልጅህ ትምህርት ቤት ስትወስደው የመጀመሪያ ቀን እስቲ እንዴት ሆነ ንገረኝ። ኖሻ ኖ ይባላል። በጣም ጓጉቶ ነበር ያው የመጀመሪያ ቀን ትምህርት ቤት ሊሄድ ቦርሳውን ምናምን ከትላንትና ጀምሮ ነው አርጎ ምናምን ያመሸው እና በጠዋት ይዤ ሄድኩኝ ትምህርት ቤት። ይዤ ሄድኩኝ ክፍል ውስጥ ተቀመጠ ምናምን አሳየሁት እና ከዛ አስተማሪዋ ትንሽ አንተ አብረኸው ቁጭ በላ አለችኝ እና ትንሽ ቁጭ አልኩኝ አብሬው። ከዛ በል እንግዲህ ነው ሻይ አሁን ተተማር እኔ ልሄድ ነው አልኩ። እንዴ አብረን አይደለ እንዲ ምትምንምን ማረው ቁጭ በል እንጂ ብቻዬን ማን ይፈራለሁ አለ። ትንሽ አለቃቀሰ ሄድን። ከዛ ያው በንጋታው ደግሞ ያው ጠዋት ቀሰቀስኩት ነው ሻይ ተነስ ትምህርት ቤት እንሄድ አልኩት። እንዴ ባባት ራሳሁ እንዴ ትላንትና እኮ ይቻለሁ አለ። እድር አረኮ እንዴ በሳምንታ እንዴ የምትሄደው አሁን ከዚህ በኋላ በየቀኑ ነው የምትሄደው ምናምን አልኩት። በአራተኛው ቀን ላይ ነው ምናምን ጠዋት ስቀሰቅሰው ብቻውን ያወራል ቁጭ ብሎ ካልሲውን እያደረገ ዛሬም ትምህርት ቤት ዛሬም ትምህርት ቤት ዛሬም ትምህርት ቤት እንዴት እያለዋል ብቻ ገና 10 ምናምን ዓመት ምናምን 10 ስንት ዓመት እንደሚቀረው አላወቀም። ወድቀ ታውቃለህ? አውቃለሁ። እኛ ሰው ሲወድቅም እስቃለሁ። ያልሳኩት እናቴ ስትወድቅ ብቻ ነው። አንድ ቀን እናቴ ወደቀችና ልቤ ትርክክ አለ። ሌላ ጊዜ ትልቅ ሰው ከመውደቁ በፊት ይሄ የሚውተረተረው ነገር አለ አይደለም? እሱ ነገር ያስቀኛል። እኔም አወድቅ ያለሁኝ እንደውም ስቴዲየም በየጊዜው ገባ ነበረ። ቡና ደጋፊ ነኝ። ኢትዮጵያ ቡና ቡድናችንን ለመደገፍ እኔ በቃ 12 ሰዓት ነው ጨዋታው፣ 10 ሰዓት ገባሁኝ። ዝናብ ነበረ ውቅት ዳርቦን ዝናብ ከጊዮርጊስ ጋር ነው ጨዋታው። ቢያንስ ቡድናችን ይክሰናል ብለን ተደበደብን ምናምን። ካሳችሁ ምን ካሰን? 4-0 ተሸነፈ። ከዝናቡ የባሰ ታዲያ። ከዛ በቃ ብቻዬን እየወራው ሲሄድ ይሄ ስቴዲየም ዙሪያ ያለው ትልቁ ኮንክሪት አለ አይደል? እንዴት እንዳላየሁት አላውቅም። ትልቁ እኮ ነው ማለት ጉልበቴ ጋር እኮ የሚደርስ ኮንክሪት ነው። ተናዳል ማለት? ተናድጃለሁ። አዎ በጀርባዬ ነው ሄጄ ጭቃው ላይ ለጥ ያልኩት። እኔም ሳኩኝ። አንተ ስቄ? አይ ምንም ችግር የለውም። ሰው ከቦኝ እኔ ልነሳ ስል ቆይ እዛው ተረጋጋ ምናምን ይለኛል ጭቃ ላይ ማለት ነው። አረ እባካችሁ ደህና። አይ አይደለም
አዙሮት ማዙሮት እንኳን ያዙት ምናምን ብለው እንግዲህ ሚኪ ያው ስራዎች በጣም ብዙ ናቸው። ተወናን ያው በትምርት ቤት በቲያትር ተምራዋል። ዝግጅቱም እንዴ ትምርት ቤት ያው የሚነካካ ይመስለኛል። ድርሰት ግን ተፈጥሯዊ ነገርን ይፈልጋል። አሁን እሱም ውስጥ ገብታል። ተፈጥሮ ለዛ የሰጠነው ማለት ነው። ማለት የሰጠመው ሆኑን እውነት ለመናገር አላቀም ነበር። ግን ምንድነው አሁን ትምርት ቤት አሁን ዩኒቨርሲቲም ይያለው የጻፍኳቸው ነገሮች በሙሉ አስተማሪዎች በጣም ነበር የሚወዷቸው የሚያደንቋቸው። በቃ መጻፍ አለብህ ይሉኛል። እንዶለ ትንሽ የማቀው መሰለች ስንፍና አለችብኝ። የሆነ ነገር እርግጠኛ ሳልሆን ምንት ማለት አልፈልግም። እና ባለፈው አንድ የሰራሁት የጻፍኩት ፊልም ነበረ ጥቁር እንግዳ። ጥሩ ነው። አሁን ሰውም የነበረው ተቀባይነትም ጥሩ ነው። በተለይ ደግሞ የፊልም ሰሪው በጣም ጥሩ ስራ እንደሆነ ነግረውኛል ባለሙያዎቹ ማለት ነው። ስለዚህ አሁን እዛ ላይ መግፋት ፈልጋለሁ። አካላዊ ነገርን ካየን አይነት በጣም ጎላ ጎላ ያለ ምን አጨቃጨቀሽ? ፊቴ ላይ ያለው ነገር በሙሉ ትልልቅ ነው። አይ አይነ ነው የበለጠ እንትን አፍንጫዬስ እንዴ አታየውም? ከአይነ አንጻር ብቻ የተመረጥክበት ቲያትር ወይ ፊልም አለ? አዎ፣ ማስታወቂያ ከሙሉ ዓለም ጋር ስንሰራ ሚኪን ፈልጉልኝ በቃ ለማፍጠጥማ ከሱ ውጭ ማን አለ ምናምን ተብሎ ሄዶ ሲያፈጥበት አይነት ነገር ነው እንትኑ። ግን ቻልክበት? ምን ችግር አለው ደግሞ? ያው ገና በገና ሳምንት ውስጥ ገና አንድ ሳምንቱ አላለፈምና እንደው ገና እንዴት ነበር? ገና ጥሩ ነው። ዶሮ አረድክ? እኔ በጄ አረ በስማዋል አልወድም። በጋ አሁን በጣም ነው የሚያሳዝነኝ። ምን አለ መሰለሽ፣ ድሮ ልጅ ያለው አባቴ ከፊልድ በጎችን ለበዓል ቀደም ብሎ ነው የሚያስመጣው። ከዛ በጉን የማብላት ኃላፊነት የኔ ነው። ከበጉ ጋር ጓደኛ ሆናል። ከዛ አባቴ ሲያርድ አንገት ያዘ የምባለው እኔ ነኝ። እና በቃ ከስር ሆኖ ምን ነው ጓደኛ አልነበርን ምናምን እያለ የሚያይ ነው የሚመስለኝ በጉ ራሱ ማለት ነው። እና ያሳዝናል። ስለዚህ አሁን አታርድም? አላርድም። ትምህርት ቤት ተጫውት አታውቅም? ፖሊስና ሌባ እጫወታለሁ። እንዴ በደንብ እጫወት ነበር። ሩጫ ላይ መቼም ቀሽም ነህ? በጣም ቀሽም ነኝ። ስለዚህ ፖሊስ አትሆን? ሌባ ፖሊስም ሆናቸው? እኔ በአብዛኛው በረኛ ነው መሆን። ሰውነትም ሞፈር ስለሚል ጎሉን ዘጋ ታደርገዋለህ እንጂ ሩጫ ምናምን ብዙ አልጫወትም ነበረ። እሺ፣ አርቲስት ሚካኤል ታምሬ ቀሪው ጊዜ የበለጠ በፊልሙ በቲያትር ውስጥ ጎልተህ የምትወጣበት ጊዜ እንዲሆን እንመኛለን። አሜን አሜን። በጣም አመሰግናለሁ።